የደባርቅ ዩኒቨርሲቲ ያላቅም መስራት መረጃውን መላክ ትችላለህ? መረጃውን ልልክልዎ ትችላለህ? ምክንያቱም እኔ የሪፈር ማድረግ አልፈልግም በማናቀው ነገር እንደዛ ጥናትም አልሰራም በቅርቡ ማግኘታቸው ስለነበር ማለት ነው። ችግር የለውም። የጀርመን ድምጽ ዶቼ ቬለ ላይ ዘግበውት በዲሴምበር 6 ነበር ጥናቱ ይፋ የተደረገውና እንደው ግን በአጠቃላይ በእናንተስ ባላችሁ መረጃ በግላችሁ ባገኛችሁት መረጃ አሁን ድርቁ ጉዳት መጠን ምን ያክል ነው? ለመከላከልስ ምን አይነት ስራ እየተሰራ ነው? አጠቃላይ ድርቅ በስምንት ወረዳዎች በአጠቃላይ በአማራ ክልል ባሉ ቀደም ሲልም ድርቅ ተጠቂ በነበሩ አካባቢዎች የተከሰተ ነበር እና ይህንም በተመለከተ አጠቃላይ ጥናት አድርገናል። በጥናቱ ወደ 1.3 አካባቢ የሚሆን ህዝብ ተጋላጭ እንደሆነ የጥናቶች አረጋግጠዋል። በመልከታችን ምር ያረጋገጥ ነው። ይህን ለመከላከል የሚያስችል በክልል ደረጃ የአደጋ ስራ አመራር ኮሚቴ አለ። ስትሪንግ ኮሚቴ፣ አብይ ኮሚቴ የሚባል በውስጡም ይህን የተመለከቱ ይህንን ቴክኒካል ስራውን የሚሰሩ ንዑሳን ኮሚቴዎች አሉ። እነዚህ አካላት በአጠቃላይ የክልሉ መንግስት፣ በክልሉ ውስጥ የሚንቀሳቀሱ መንግስታዊና መንግስታዊ ያሉ ድርጅቶችን በማካተት የተደራጀ ነው። ይሄ ዓለም አቀፍ ድርጅቶች ጭምር በአካባቢው ጭምር ሄደው ይመለከቱ እና በድርቁን በተመለከተ ድርቁን በጋራ ለመከላከል የሚያስችል የሀብት ማሰባሰብ ስራ ለመስራት እንዲቻል የኮሚቴ ስራውን ይዞ እየሰራ ነው ያለ። ይሄ አደረጃጀት እስከ በስምንቱም ወረዳዎች የተደራጀ ነው። በክልሉ በኩል ከአሁን ድረስ ድርቁን ለመከላከል 430 ሚሊዮን ብር ወጪ ተደርጎ በአካባቢውም እህል ግዢ በማካሄድ ለመድረስ ጥረት ተደርጓል። የፌዴራል አደጋ መከላከልና የስጋት ስራ አመራር ኮሚሽንም በተመሳሳይ በአካባቢው ባለሙያዎች ልኮ በፌዴራል ደረጃ ከፍተኛ የምግብ እህል አቅርቦት እየቀረበ ነው ያለ። እንደዚሁም ደግሞ መንግስታዊ ያልሆኑ ድርጅቶች ይህንን የተመለከተ ድጋፍ እያደረጉ ነው ያለ። በሀገር ደረጃም በምክትል ጠቅላይ የሚመራ ኮሚቴ አለ። ይሄ ኮሚቴ ተሰብስቦ የአካባቢውን የድርቅ ሁኔታ የተመለከተ ሪፖርት ቀርቦለት እና ሀብትም ይህን ለመከላከል የሚያስችል ሀብት ምደባ እንዲደረግ አቅጣጫ አስቀምጦ እየተሰራ ነው ያለ። እናንተ መሬት ላይ ወርዳችሁ ማረጋገጥ እንደምትችሉት ተቆጣም፣ በዚህም ደግሞ ሰሜን ጎንደር ደጋማ አካባቢዎች ላይ ጃና ሞራ፣ በጌዳ አለምት፣ እንደዚህ አካባቢዎች ላይ ድርቁ በተከሰተባቸው አካባቢዎች እለት በእለት ስራውን እየሰራን ያለነ የክልሉ የአደጋ ስራ አመራር እና የምግብ ዋስትና ኮሚሽንም አመራሮቹም ባለሙያዎቹም በአሁኑ ሰዓት በየአካባቢ ሆነው አጠቃላይ ችግሩ ወደ ሰብአዊ ቀውስ፣ ሰውም በእንስሳትም ላይ ጉዳት በማያደርስበት መንገድ እንዲመራ ከፍተኛ ቀረብ ብለው ስራ ነው እየሰሩት እንደሚገኙ ነው የምናውቀው እንጂ የሰው ሞትን በተመለከተ አሁን እንደ የተባለው የተገለጸው አዝ አይደለም። እውነት ለመነጋገር ይህንን ማረጋገጥ ትችላላችሁ፣ በመስክም ጭምር ምናልባት ወኪልም ካላችሁ ማረጋገጥ ትችላላችሁ። ስለዚህ በዚህ መንገድ እየተመራ ነው ያለ ማለት ነው።